እንግዲህ ጆ ባይደን ያሸነፉ ነው የሚል መረጃ በሰፊው ተገኛል። ፔንሲልቬኒያ የሚባል አንድ ስቴትን እንግዲህ እየመሩ ይገኛሉ። እየመሩ ከቀጠሉ እንግዲህ እና ቆጠራው ካለቀ 46ኛው የአሜሪካ መሪ እንደሚሆኑ እንደዚሁም በቀሩት 4-5 ስቴቶች ከአምስቱ ስቴቶች ካልተቆጠሩ ሙሉ በሙሉ ቆጠራ ካላለቀባቸው ስቴቶች አራቱን እየመሩ ይገኛሉ። ስለዚህ ጆ ባይደን የአሜሪካ 46ኛ ፕሬዚዳንት የመሆን እድላቸው በጣም እየሰፋ ይገኛል። ይሄ ለኢትዮጵያ በጣም በጣም አሪፍ ነው። በተለይ ግድባችን አስመልክቶ ብዙዎቻችን አቶ ትራምፕን በጣም ተቀይመናቸዋል። እንግዲህ እየተከታተልን በዛ ዙሪያ ላይ መረጃ እናቀርብላችኋለን። ቀጥታ እንግዲህ ወደ ሀገራችን መረጃ ወስዳችኋለሁ። ሰሜን ኢትዮጵያና የፌደራል መንግስቱን ፍጥጫ እንዳስሳለን። የተለያዩ መረጃዎች እየወጡ ይገኛሉ። ዋነኛው መረጃ ግን ብዙ ሰው ያስደነገጠው ይሄ አይሮፕላኑን ይመለከታል። ሁለት ዜና ነው አይሮፕላኑ ዙሪያ ያለው። የመጀመሪያው አንድ አይሮፕላን መተን ጥለናል የሚል ዜና ከዚህ ከትግራይ አክቲቪስቶች ዘንድ በጣም እየተሰራጨ ይገኛል። ሁለተኛው ደግሞ የኢትዮጵያ መከላከያ ሰራዊት መቀለ አካባቢ እንደደበደበና ለህዋት ይጠቅማሉ የተባሉ ቦታዎችን ትላንት ማምሻውን ሲደበድብ እንዳመሸ የተነገረ ዜና አለ። ይህንን መጀመሪያ እናረጋግጥና ጠቅላይ ሚኒስትሩ ወደ ተናገሩት ዜና ወስዳቸዋለሁ። የመጀመሪያው የሚሆነው ይሄ የመከላከያ አይሮፕላን ወድቋል መተን ጥለናል የሚለው ውሸት ነው። የወደቀው ይሄ የምታዩት ምስልም ከዓመት በፊት ሶማሊያ ክልል የወደቀ አይሮፕላን ነው። ስለዚህ ይሄ ውሸት ነው። ሁለተኛው መረጃ መቀሌ አካባቢ አይሮፕላኖች ደብድበዋል የሚለው መረጃ ደግሞ እንግዲህ መረጃ ያገኘ ነው ከጀርመን ድምፅ ነው። የጀርመን ድምፅ ስለ ሁኔታው እዛ ያለ ሪፖርተራቸውን ጠይቀው ይህንን አሰምተዋል። ዛሬ በመቀሌ ሰማይ የጦር ጀት አለፈ ሚል ተባራሪ ወሬ ሰምተን ነበረ። ይህ ምን ያክል እውነት ነው? ሚሊዮን በትክክል 9 ሰዓት አካባቢ በሚሆንበት አካባቢ 9 ሰዓት ላይ ምናልባት በአይን እንኳ ባይታይ ከፍተኛ ድምፅ ያለው የጦር ጀት መቀሌ ሰማይ ላይ ሲያንዣብብ ያው አድምጠናል። ስለዚህ ብዙ ሰውም ወደ ውጭ ወጥቶ ሁኔታውን ሲከታተል ተመልክቻለሁ። እኔ መሀል ከተማው ላይ ነበርኩኝ እንዳጋጣሚ። ስለዚህ ያው እውነት ነው። ምን አይነት የጦር ጀት እንደሆነ የማን እንደሆነ የሚታወቅ ነገር አለ? ምንም የሚታወቅ ነገር የለም። ከየት አካባቢ እንደተነሳ የማን የጦር ጀት እንደሆነ የሚሉት ነገሮች እስካሁን ያወቅኩት ነገር የለም። ብዙ ሰዎችም ለመጠየቅ ሞክሬ ነበረ፣ የተለየ መረጃ አላገኘሁም እስካሁን ድረስ። እንግዲህ እንደሰማችኋት ጋዜጠኛው ሚሊዮን እንደተናገረው አይሮፕላን በጣም የአይሮፕላን ድምፅ ሰሙ እንጂ የሆነ ነገር ሲፈነዳ ወይ ደግሞ የሆነ ነገር ሲመታ እንዳላየና ህብረተሰቡም እንዳላየ ነው የተናገረው። እንግዲህ ቀስ እያለ በዚህ ዙሪያ ላይ ያው መንግስት ነው የሚያውቀው መረጃ ያለው፣ ቀስ እያለ የሚወጣ ይሆናል። ለጊዜው ግን አይሮፕላኖች ታዩ ነው እንጂ የሚለው ተደበደበ የሚለው ሙሉ በሙሉ ከመንግስት መረጃ አልተሰጠበትም፣ ማረጋገጥ ከብዶናል። ወደሚቀጥለው የዛሬው የጠቅላይ ሚኒስትሩ መረጃ ስንወስድ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለወንጀለኛ ቦታ የላትም ሲሉ ተደምጧል። ጠቅላይ ሚኒስትሩ ባስተላለፉት የትዊተር መልእክታቸው የትግራይ ህዝብ ሆነ ማንኛውም ዜጋ የወንጀለኞች መሸሸጊያ አይሆንም ብለዋል። አንቀጽ 51ን በመጥቀስም የፌዴራል መንግስት ህገ መንግስቱን የማስከበር ግዴታ አለበት ሲሉ ተናግረዋል። እንዲሁም መከላከያ ሰራዊቱ ላይ ጥቃት በመፈጸሙ ቡድን ላይ የህግ የበላይነት ለማስከበር እርምጃዎችን ይወስዳል እየወሰድም ነው ብለዋል። ጠቅላይ ሚኒስትሩ በመጨረሻም ወንጀል የፈጸሙ አካላትን ከተሸሸጉበት በማውጣት መላው የሀገሪቱ ህዝብ ወደ ብልጽግና ጎዳና እንመራለን ብለዋል፣ በመልእክታቸው ማለት ነው። ሌላው ትግራይ ቲቪ ዶክተር ደብረጽዮን ገብረ ሚካኤል የክልሉ መሪ ያስተላለፉትን መልእክት አቅርቧል። እንደዚህ ይላል። ከሰሜን እዝ ጋር ሆነን በሰራነው ስራ ራሳችንን ለመከላከል እንድንጠቀምበት የሚያስችል ሁኔታ ፈጥሯል ብለዋል።
በአሁኑ ሰዓት በትግራይ ያለ የጦር መሳሪያ ለትግራይ ህዝብ ደህንነት እንዲውል ለራሱ እንዲከላከልበትና እንዲጠቀምበት መጠቀም ጀምረናል። ወደፊትም እንጠቀምበታለን። በጦር መሳሪያ ደረጃ ሙሉ የጦር መሳሪያ ያለን ማለት ነው። ግያ አለ። እኛም እነዚህ ወራሪዎች ለመመከት ተዘጋጅተናል። ጨርሰን እንቀብራቸዋለን። ከቀጠሉ እዚሁ ቅርብ ያሉትን ብቻ ሳይሆን እዛ ሩቅ ያሉትን ለያቸው ላይ እናዘንብባቸዋለን በማለት ዝተዋል። ለማንኛውም እንቀብራቸዋለን ብለዋል። ጠቅላይ ሚኒስትሩ ደግሞ ለሁን በዴ ቦታ የለንም ቦታን ሰጥም ብለዋል። እንግዲህ ነገሩ ተካሮ ቀጥሏል። ዛሬም በተለያዩ ቦታዎች ውጊያ እየተደረጉ እንደሆነ ሰምተናል። ስለ ሁኔታው እንግዲህ ከተለያዩ ታማኝ ምንጮች ያገኘነው መረጃ እንደዚህ እንነግራቸዋለን። በአሁኑ ሰዓት ውጊያ ከሶስት በላይ በሆኑ ግንባሮች እየተካሄደ ሲሆን ዛሬም ሰራዊቱ በብዙ አቅጣጫዎች ወደፊት መገስገሱና ሰፋ ያሉ አካባቢዎችን ከህወሓት ቁጥጥር ስር ነፃ ማድረጉን ቀጥሏል። የሚታየውና የሚጋፈጠው ህወሓት ጉዳይ የተጠናቀቀ ይመስላል። መከላከያ ሰራዊታችን ከአማራ ክልል ፖሊሶች ጋር እንደዚሁም ሚሊሻዎች ጋር በመሆን ዳንሻን ከተማን ሙሉ በሙሉ በእጁ ስር እንዳዋለ ሰምተናል። እንደዚሁም ሁመራ ላይ በጣም ትልቅ ድል እየቀናቸው እንደሆነም ሰምተናል። እንደዚሁም የተለያዩ ቦታዎች ላይ ውጊያ እየተደረጉ እንደሆነ ሰምተናል። መከላከያው እንግዲህ በሶስት አቅጣጫ ውጊያውን ቀጥሏል ማለት ነው። ሌላው ወሳኝ መረጃ እንግዲህ የተነገረን ከፌደራል ፖሊስ ነው። ፌደራል ፖሊስ ዛሬ መግለጫ አውጥቷል። እንግዲህ በመግለጫው እንደተናገረው ከሆነ የተለያዩ የህወሓት ቡድንን አላማ ያሳካሉ ያላቸውን ሰዎች በተለያዩ ከተሞች ላይ እየያዘ እንደሆነ ተናግሯል። ህብረተሰቡ እንዲጠነቀቅ ተናግሯል። የህወሓት ደጋፊዎች እንደዚሁም ህወሓት ያሰማራቸው የተለያዩ ቡድኖች አመፅ ለመቀስቀስ አዲስ አበባ ውስጥ እንዲሁም በክልል ከተማ እየተንቀሳቀሱ ነው ብለዋል። እንደዚሁም ፌዴራል ፖሊስ ዝግጅቱን ጨርሶ አንድ በአንድ እያደናቸው እንደሆነ ተናግሯል ማለት ነው። እንግዲህ ጦርነቱ በጣም አስጊ ሁኔታ ላይ እየደረሰ ይገኛል። ስለ መቀሌ አዲስ መረጃ ልንገራችሁና በዚሁ ልሰናበታችሁ። መቀሌ እንግዲህ ዛሬ መብራት ተመልሶ እንደመጣና ህብረተሰቡም እየተንቀሳቀሰ እንደሆነ ለሁለት ቀን ያህል መብራት ጠፍቶ ነበር። አሁን መብራት እንደመጣ ሰምተናል። የኢንተርኔት እና የስልክ አገልግሎት ግን እስካሁን እንደተቋረጠ ነው። ስለዚህ ቀስ በቀስ እንግዲህ ጦርነቱ እየተረጋጋ ሲመጣ የሚለቀቅ ይመስለኛል ማለት ነው። ለሰዓቱ ያሉን እውነተኛ መረጃዎች ሀገራችንን አስመልክቶ፣ ትግራይን አስመልክቶ እነዚህ ናቸው። ተመልሼ አዳዲስ መረጃዎች ይዤላችሁ እመጣለሁ። አዲስ አውቶች ነን። በሰላም በሼር ያገናኘን። ተነስተላችሁ